ጥቅም የመስጠቱን ያህል በአግባቡ ካልተመራ የነበሩ ልዩነቶች እንዲሰፉ በተለይም በድሃና በሀብታም በገጠርና በከተማ በወንዶችና በሴቶች መካከል ያሉ አሁናዊ ልዩነቶች የበለጠ እንዲሰፉ ሊያደርግ ይችላል። ቴክኖሎጂውን በመጠቀም ሂደትም የሚመጡ ስጋቶችን መቀነስ የሚቻለውም አስቀድሞ ዝግጅት ሲደረግና ከቴክኖሎጂው ባሻገር ያሉ የሕግና ከባቢያዊ ሁኔታዎች መሟላት ሲችሉ ነው። የዲጂታል ኢትዮጵያ 2025 ስትራቴጂ መነሻ ያደረገው የሀገር በቀል የኢኮኖሚ ማሻሻያ አጀንዳን፣ የ10 ዓመት መሪ እቅድን፣ የተባበሩት መንግስታት የ2030 ዘላቂ ልማት ግቦችን እንዲሁም የአፍሪካ ህብረት አህጉራዊ ዲጂታል ስትራቴጂን ነው። ስትራቴጂው ከሌሎች ቁልፍ ፖሊሲዎች ጋር በተጣጣመ መልኩ ለሶስት ዋና ዋና አገራዊ ልማት ግቦች አስተዋጽኦ ማድረግን ታሳቢ ያደርጋል። እነዚህም የስራ ዕድል ፈጠራ፣ የውጭ ምንዛሬ ግኝትና አጠቃላይ ሀገራዊ ሀብት ፈጠራ ናቸው። የዲጂታል ኢትዮጵያ 2025 ስትራቴጂ ጸድቆ ወደ ስራ ከገባ በኋላ ኢትዮጵያ በዲጂታል ጉዞዋ ላይ በርካታ አዎንታዊ ለውጦችንና ፈተናዎችን አሳልፋለች። ስትራቴጂው በዋናነት በአራት ዋና ዋና የዲጂታል ልማት መሰረቶችን በማልማት ላይ ያተኮረ ሲሆን እነዚህም አንደኛ የዲጂታል መሰረተ ልማት ቴሌኮምና ተያያዥ መሰረተ ልማቶችን የሚጨምር፣ ሁለተኛ አስቻይ ሲስተሞችን ማልማት፣ እነዚሁም ዲጂታል መታወቂያ፣ ዲጂታል ክፍያዎችና የሳይበር ደህንነት፣ ሶስተኛ ዲጂታል ፕላትፎርሞችን ማልማት፣ እነዚህም ኤሌክትሮኒክ መንግስትና ኢኮሜርስ፣ አራተኛ የዲጂታል ስነ ምህዳር ልማት፣ እነዚሁም የፋይናንስ ተደራሽነት፣ የዲጂታል እውቀት እና የዲጂታል ፖሊሲና ህግ ማዕቀፎች ናቸው። ባለፉት 3 ዓመታት እነዚህ የዲጂታል መሰረቶችን ለማልማት በርካታ ስራዎች ተሰርተዋል። በሀገራችን በቴሌኮም ዘርፍ የተካሄደው የፖሊሲ ማሻሻያና የመሰረተ ልማት ማስፋፊያ ሀገሪቱ ባለፉት 3 ዓመታት ባሳየችው የዲጂታል ትራንስፎርሜሽን ጉዞ ውስጥ ከፍተኛ አስተዋጽኦ ያለው ነው ሊባል ይችላል። በተለይ በኢንተርኔት ተጠቃሚነትና ከሞባይል ተደራሽነት አንጻር የተሰሩ ስራዎች እጅግ ከፍተኛ ናቸው ሊባል ይችላል። ባለፉት 3 ዓመታት ከፍተኛ አቅም ያላቸው የዳታ ማዕከሎች ላይ የሚደረጉ የሀገር ውስጥና የውጭ ኢንቨስትመንቶች በከፍተኛ ደረጃ ጨምረዋል። እነዚህ መሰረተ ልማቶች ላይ የታዩ መሻሻሎች አሁን ያሉ የዲጂታል ልማቶችንም ሆነ በቀጣይ ለሚደረጉ ልማቶች መሰረት የሚጥሉ ናቸው። የዲጂታል ኢትዮጵያ 2025 ስትራቴጂ መጽደቅን ተከትሎ በሙከራ ደረጃ የተጀመረው የዲጂታል መታወቂያ ስርዓት የሙከራ ጊዜውን በተሳካ ሁኔታ አጠናቆ ወደ መደበኛ አሰራር መግባቱ በኢትዮጵያ የዲጂታል ክፍያዎችን ለማስፋፋት በኢትዮጵያ ብሔራዊ ባንክ የተወሰዱ በርካታ ስር ነቀል ለውጦችንና እነሱን ተከትሎ እየተስፋፉ የመጡት የዲጂታል ክፍያ ስርዓቶችና የፋይናንሻል ቴክኖሎጂ አገልግሎቶች የስትራቴጂውን ስኬቶች ናቸው ብሎ መጥቀስ ይቻላል። በዲጂታል ኢትዮጵያ 2025 ስትራቴጂ የኤሌክትሮኒክ መንግስት ወይም ኢ-ገቨርንመንትና የኤሌክትሮኒክ ኮሜርስ ኢ-ኮሜርስ ፕላትፎርም ልማት ለዲጂታል ትራንስፎርሜሽኑ ስኬት ልዩ ግምት የተሰጣቸው ናቸው። የኤሌክትሮኒክ መንግስት አገልግሎቶችን በተመለከተ በርካታ የመንግስት ተቋማት አገልግሎታቸውን ዲጂታላይዝ እያደረጉ የመጡ ሲሆን በተለይ በኢኖቬሽንና ቴክኖሎጂ ሚኒስቴር መሪነት የሚለማው የኢ-ሰርቪስ አገልግሎት በርካታ የቀጥታ ወይም ኦንላይን አገልግሎቶች ወደ ስራ እንዲገቡ አድርጓል። በአጠቃላይ በአሁኑ ጊዜ ከ587 በላይ የቀጥታ የመንግስት አገልግሎቶች ለምተው ለአገልግሎት ዝግጁ ሆነዋል። በርካታ የመንግስት አገልግሎቶች አሰራራቸውን ወደ ኤሌክትሮኒክ ዘዴ ቀይረዋል፣ እየቀየሩም ይገኛሉ። የኢ-መንግስት አሰራሮችን የበለጠ ለማዘመንና ዘመኑን የዋጁ እንዲሆኑ እስካሁን የነበረው የኢ-መንግስት ስትራቴጂ ሰነድ ወቅቱን በጠበቀ ደረጃ የመከለስ ስራ ተሰርቷል። ባለፉት 3 ዓመታት የኢኮሜርስ ልማትን በኢትዮጵያ ለማፋጠን በርካታ ስራዎች ተሰርተዋል፣ እየተሰሩ ይገኛሉ። እነዚህ እርምጃዎች የህግ ማዕቀፎችን ማሻሻል፣ ግንዛቤ ማሳደግና በዘርፉ የሚሰማሩ ጀማሪ ካምፓኒዎች የሚደገፉበትን ስርዓት ማበጀትን ያካተቱ ናቸው። ለኢኮሜርስ ልማት የተፈጠረው ምቹ ሁኔታዎች ተከትለው የግል ዘርፉ በኢኮኖሚ ልማቱ ሰፊ ተሳትፎ እያደረገም ይገኛል። ይህንን ከግንዛቤ በማስገባት ስትራቴጂው ትኩረት ካደረገባቸው ጉዳዮች ውስጥ አንዱ የዲጂታል ስነ ምህዳር ግንባታ ነው። ከዚህ አንጻር
የዲጂታል ስነ ምህዳሩ የሚፈልገውን የዲጂታል ክህሎትና ግንዛቤ እንዲኖር በርካታ ስራዎች ተሰርተዋል። የስነ ምህዳሩ ዋና ተሳታፊዎች የሚሆኑትን የዲጂታል ቢዝነሶች እንዲስፋፉ የተለያዩ የማበረታቻ ስርዓቶች ተግባራዊ እንዲሆኑ ተደርጓል። የዲጂታል ኢኮኖሚው የሚፈልጋቸው ህግ ማዕቀፎችም እንዲነደፉና ተግባራዊ እንዲሆኑ እየተደረገ ይገኛል። ክቡራትና ክቡራን፣ የዲጂታል ኢትዮጵያ 2025 ስትራቴጂ መሰረቶችን ከማልማት አንጻር የተሳካ ነበር ማለትም ይቻላል። ሆኖም የዲጂታል መሰረቶች የመጨረሻ ግብ አይደሉም። ዋናው ነገር የለሙትን የዲጂታል መሰረቶች በመጠቀም አዳዲስ እሴቶችን በመፍጠር ማህበረሰቡን ተጠቃሚ ማድረግ ያስፈልጋል። ተጠቃሚዎች ከህይወታቸው ጋር የተያዙ ኑሮን ሊያቀሉላቸውና አዳዲስ ክህሎት እና እድሎች የሚያስገኙላቸውን መረጃዎች በቀላሉ ማግኘት ይገባቸዋል። ከህብረተሰባችን ኑሮ ጋር በቀጥታ የተያዙ የዲጂታል ይዘቶችንና አገልግሎቶችን ከማልማት አንጻር አሁንም ብዙ ስራ ይቀረናል። የዲጂታል ትራንስፎርሜሽኑን ለማስፋት እና ለማስቀጠል የዲጂታል እውቀት እና ክህሎት ያለው በርካታ የሰው ኃይል መኖር አለበት። ባለፉት የስትራቴጂው አመታት በዘመቻ መልክ በርካታ የህብረተሰብ ክፍሎችን የሚያካትቱ የዲጂታል ክህሎት ፕሮግራሞች ተቀርጸው በስፋት አልተተገበሩም። ይህም አካታች የዲጂታል ኢኮኖሚ ልማት እውን ከማድረግና ዲጂታል ትራንስፎርሜሽኑን ቀጣይ ከማድረግ አንጻር ትልቅ ተጽዕኖ ያለው ጉዳይ ሆኖ ተገኝቷል። ስለሆነም በቀጣይ ሰፋፊ የዲጂታል እውቀትና ክህሎት ፕሮግራሞች ተነድፈው ተግባራዊ ሊደረጉ ይገባል። ክቡራትና ክቡራን፣ ኢኖቬሽን እና ቴክኖሎጂ ሚኒስቴር የዲጂታል ኢትዮጵያን ስትራቴጂ ትግበራ የማስተባበር ሚና የተሰጠው ተቋም ነው። ባለፈው የስትራቴጂው ዘመን ተቋማችን የስትራቴጂውን አፈጻጸም ከማስተባበር አንጻር ከሞላ ጎደል ተሳክቶለታል ማለት ቢቻልም አሁንም ግን ብዙ ጥረት ማድረግ እንደሚገባው እንገነዘባለን። በቀጣይ ተቋማችን የተገኙ ልምዶችን መሰረት በማድረግና ሁሉንም ባለድርሻ በማስተባበር ለስትራቴጂው አፈጻጸም የበለጠ እንደሚተጋ ለማረጋገጥ ወዳለሁ። በተለይም የስትራቴጂው ዘመን ከመጠናቀቁ በፊት በስትራቴጂው ተካቶ የነበሩ ስራዎችን ማጠናቀቅና ለቀጣይ ዘመን ስትራቴጂ ቀረጻ በቂ ዝግጅት ማድረግ ቀጣይ የትኩረት አቅጣጫችን ይሆናል። በዚሁ አጋጣሚ ለስትራቴጂው ተፈጻሚነት ከጎናችን ለነበራቸው አካላት ከልብ የመነጨ ምስጋናዬን እያቀረብኩ በቀጣይም ሁላችሁም ከጎናችን ሆናችሁ በጋራ የበለጠ ጠንክረንና ተባብረን እንድንሰራ ጥሬን አስተላልፋለሁ። እጅግ አድርጌ አመሰግናለሁ። እንዴት ነው አፌክት ያደረገ ያለው በሚለው ብንጀምር። እንደምን አደረጃችሁ? ሶ አመሰግናለሁ ፍሳ። አይ ቲንክ በጣም ጥሩ ቃል ተጠቅመሃል፣ ጨዋታ ቀያሪ። እኔ በዛ በነዛ ምቻል ይመስለኛል። የዲጂታል ፋይናንሱ በፋይናንስ ዘክተር ላይ በርግጥም ጨዋታ ቀያሪ ነው። የፋይናንስ ዘርፉን መሰረታዊ በሆነ መልኩ ቀይሮታል። እንግዲህ ከመሄደ በፊት መጀመሪያ የፋይናንስ ስርዓቱ የሚሰራው መሰረታዊ የሚናው ምንድነው የሚለው መጀመር የሚያስፈልግ ይመስለኛል። ቲንክ የፋይናንስ ስርዓቱ በኢትዮጵያ ውስጥም ሆነ በሌላ ሀገርም ብንሄድ አላማው መሰረታዊ አላማው አንድ ነው። የህብረተሰቡን ቁጠባ ወደ ኢንቨስትመንት መቀየር ነው። ሌላ ምንም አላማ የለውም። ትልቁ የፋይናንሻል ኢንተርሚዲሽን የሚባለው ከህብረተሰቡ የሚሰበሰበውን ቁጠባ ወደ ብድር ወደሚፈልጉ ተበዳሪዎች ጋር በማስተሳሰር ማች በማድረግ ኢኮኖሚው ያለውን የምርታማነት አቅም እንዲወጣ ማስቻል እና እሴት እንዲጨምር ማስቻል ነው። ሶ ይሄ ነው ዋናው መሰረታዊ የፋይናንስ ዘርፉ ስራ። በዲጂታልም ሆነ በሌሎች ቻናል የፋይናንስ ስርዓቱ የሚሰጠው አገልግሎት በመሰረታዊ ደረጃ 3 ነው። አንድ የሴቪንግ የቁጠባ አገልግሎት ይሰጣል። ሁለት ብድርን ያመቻቻል። ሶስተኛ ደግሞ ኢንሹራንስ፣ አለፍ ሲል ደግሞ ኢንቨስትመንት ስራ ያቀላጥፋል። ሶ መሰረታዊዎቹ ቤዚክ የምንላቸው የፋይናንስ ስርዓት ፋንክሽኖች እነዚህ ናቸው። ሶ ዲጂታይዜሽን ዲጂታል ፋይናንስ የሚለውን ስንጨምር እነዚህን አገልግሎቶች እንዴት የበለጠ ያቀላጥፋል የሚለውን ጥያቄ ይመለከታል። እነዚህን የፋይናንስ አገልግሎቶች ደግሞ ዳር ለማድረስ ሌላው ትልቁ መንገድ ደግሞ የክፍያ ስርዓቱ ነው፣ ወይም ደግሞ የፔመንት ሲስተም የምንለው ነው። ሶ ፋይናንስን እንደ ደም ኮስተር ነው
ደሙ የሚሄድበት የደም ቧንቧ ወይም ደግሞ የደም ስር የክፍያ ስርዓት ነው ማለት ነው። ስለዚህ የፋይናንስ ስርዓት ብለን ስምምናገርበት ጊዜ የፋይናንስ ፕሮዳክቶቹም ሰርቪሶች አሉ። ከዛ ጋር ደግሞ አብሮ የሚሄደው የክፍያ ስርዓቱ ወይም የፔመንት ሲስተም አለ ማለት ነው። በኢትዮጵያ ውስጥ ይሄ የዲጂታል ኢትዮጵያ ስትራቴጂ ከመጀመሩ በፊት መሰረታዊ የሚባሉ ችግሮች ነበሩ። አንደኛውና መሰረታዊ የሚባለው ፋይናንስን ዲሞክራታይዝ የማድረግ ችግር ይባል የሚችል ነው። ይሄ ማለት ምን ማለት ነው? ብዙ ጊዜ የፋይናንስ አገልግሎት ተጠቃሚ የሆኑ ሰዎች ሀብት ያላቸው ሰዎች ናቸው። ምክንያቱም ባንኮች የራሳቸውን ጤንነት ለመጠበቅ ሲሉ የሚያበድሩት ዋስትና ላላቸው ሰዎች ናቸው። በአንጻሩ ጥሩ የስራ ሐሳብ ያለው ሰው አንተርፕረነር ሊባል የሚችል ሰው ዋስትና ከሌለው ገንዘብ ማግኘት ስለማይችል በአጠቃላይ የፋይናንስ ስርዓቱ የኢንካም ኢንኢኳሊቲውን ወይም ደግሞ የሀብት ክፍፍሉ እንዲባባስ አድርጎታል። ስለዚህ መሰረታዊ አድሬስ የሚደረገው ትልቁ ችግር ፋይናንስን እንደተደራሽ ለማድረግ ወይም ደግሞ ፋይናንስን ዲሞክራታይዝ የማድረግ ስራ ነው። ስለዚህ ዲጂታይዜሽን፣ ዲጂታል ኢኖቬሽን አንደኛው አስተዋጽኦ የሚያደርግበት ስራ ቢኖር ይሄ ነው ማለት ነው። ሁለተኛው እና መሰረታዊ ችግር ደግሞ በአጠቃላይ በአገር ውስጥ ያለው የፋይናንሻል ኢንክሉዥን ወይም ደግሞ የፋይናንሻል አካታችነት ችግር ነው። ቅድም ቪዲዮ ላይ ሲቀመጥ ወደ 90 ሚሊዮን የሚደርስ ሰው ሞባይል መኒ ተጠቃሚ ነው ይባላል። ያም ቢሆን ግን ብዙ የኢትዮጵያ ህብረተሰብ የሚኖረው በገጠር ስለሆነ ፋይናንስ ስርዓቱ ተደራሽ እንዳይሆን አድርጎታል። ስለዚህ እንዴት ነው ተደራሽነትን የምናመጣው? ተደራሽነት ሲባል ደግሞ አካውንት መያዝ ብቻ አይደለም። ቅድም እንዳልኩት ከአካውንት ባለፈ ብድር፣ ቁጠባና የኢንሹራንስ አገልግሎት መካተት መቻል አለበት። ፋይናንሻል ኢንክሉዥን ስንል የአካውንት መኖር ብቻ ሳይሆን ጥልቀትንም ያመለክታል። ዲፕኒንግ የምንለው ሌሎች አገልግሎቶችን ማድረግ ያቅታል። በዚህ ረገድ ያለበት እጥረት አለ። ሶስተኛ ደግሞ የፔመንት ክፍያ ስርዓቱ ካሽ ጥሬ ገንዘብ ላይ ያተኮረ መሆኑ ነው። ስለዚህ እነዚህ ሶስት መሰረታዊ ችግሮችን ለመቅረፍ የዲጂታል ኢትዮጵያ ስትራቴጂ መሰረታዊ የሆነ አስተዋጽኦ አድርጓል። ምን ውጤት መጣ ተብሎ ከተጠየቀ በአሁኑ ጊዜ መሰረታዊ በሚባል መልኩ ፋይናንሱ ዲጂታይዝ እየተደረገ ነው። አሁን በሞባይል መኒ ኮሰን በጣም ቁጥሩ ከፍተኛ የሆነ ሰው ሞባይል ተጠቃሚ ነው። ለምሳሌ በቁጥር ለመግለጽ ወደ 90 ሚሊዮን የሚደርሱ የሞባይል ገንዘብ ተጠቃሚዎች አሉ። ወደ 32 ሚሊዮን የሚደርሱ የሞባይል ባንክ ተጠቃሚዎች አሉ። ወደ 42 ሚሊዮን የሚደርሱ የክፍያ ካርዶች ወይም ክሬዲት ካርዶችን የያዙ ሰዎች አሉ። ስለዚህ ባለፉት 5 ዓመታት የዲጂታል ክፍያን በተመለከተ በ750% እድገት አሳይቷል ማለት ነው። ስለዚህ መሰረታዊ የሆነ ልዩነት ለውጥ አምጥቷል። ከዚህ በተጨማሪ ክፍያ ራሱ በአሁኑ ጊዜ ዲጂታል እየሆነ ነው። ለምሳሌ ባለፈው ዓመት ብንወስድ በሪቴል ፔመንት በምንለው ወይ ደግሞ በሞባይል ፔመንት በምንለው ወደ 5 ትሪሊየን ብር በዲጂታል መልኩ ክፍያ ተፈጽሟል። የዘንድሮን ዓመት ብንወስድ 6 ወር ባልሞላ ጊዜ ውስጥ ወደ 4.2 ትሪሊየን ብር በዲጂታል መንገድ ክፍያ ተፈጽሟል። ስለዚህ የጥሬ ገንዘብ ወይ ደግሞ ካሽ የምንለው ነገር እየቀረ እየደከመ ነው የሚሄደው ማለት ነው። ይሄ ሲግኒፊካንት የሆነ ኢምፕሊኬሽን አለው፣ በተለይ ሞኔታሪ ፖሊሲን ጋይድ በማድረግ ረገድ። ስለዚህ በአጭሩ ብዙ ነገር መናገር ይቻላል። በአጭሩ የዲጂታይዜሽኑ ፊንቴክ የምንለው በፋይናንስ ዘርፉ ላይ መሰረታዊ የሆነ ለውጥ ያመጣ ጨዋታ ቀያሪ ነው ብሎ ለመናገር ይቻላል። አመሰግናለሁ አቶ ማሞ። በጣም በታይም ሊሚትድ የሆነ ታይም ስላላቸው እዚህ እያዩ ነው። የሚቀጥለውን ጥያቄ የምጠይቀው ለክብርት ወይዘሮ ፍሬህይወት ነው። ክብርት ወይዘሮ ፍሬህይወት ታውቋታላችሁ፣ የኢትዮጵያ ቴሌኮም ሲኦ ነች። የምጠይቃት ጥያቄ ግን ቀጥታ ከዛ ጋር ብቻ የሚገናኝ አይደለም። የዲጂታል ትራንስፎርሜሽን ስትራቴጂው አራት ቅድም የተከበሩ ዶክተር በለጠ ሲያወሩ አራት ትኩረት መስኮች አለው። አንዱ የመሰረተ ልማት ጉዳይ ነው። ይሄ የመሰረተ ልማት ጉዳይ ብዙ ሴክተሮች የሚነካ ስለሆነ በየዘርፉ በየሴክተሩ ያለው ፕሮግረስ ምን ይመስላል? ቅድም ያነሳውን አካታችነትን ታሳቢ በማድረግ ምን ላይ ነው ያለ ነው የሚለውን እስቲ ባጭሩ ያብራሩልን። አመሰግናለሁ ፍሳ። የዲጂታል ኢትዮጵያን ለመገንባት ከሚያስፈልጉን ቁልፍ መሰረተ ልማቶች መካከል አንዱ የኃይል ማመንጨትና አቅርቦት ነው። ለዚህ ሌላኛው የቴሌኮም አገልግሎት ተደራሽነትና ተጠቃሚዎችን ማሳደግ ነው።
ሌሎች ደግሞ የዲጂታል ኢንፍራስትራክቸር የምንላቸው እንደ ዴታ ሴንተር ክላውድ እና በዛ ላይ ደግሞ ራን የምናረጋቸው ፕላትፎርሞች ወይም ሶሉሽን የምንላቸው እንደ ዲጂታል መታወቂያ የዲጂታል ክፍያ ስርዓቶች እነዚህን ጨምሮ የዲጂታል ኢንፍራስትራክቸር እንላቸዋለን። የዲጂታል ኢትዮጵያን ራዕይ እውን ለማድረግ የሚያስፈልጉን ፋውንዴሽን መሰረታዊ የምንላቸው ጉዳዮች ናቸው ማለት ነው። ከዚህ አንጻር በንጽጽር ለማስረዳት ነው የምወደው ጉዟችን አላማችን ዛሬ የተገናኘ ነው። ዲጂታል ኢትዮጵያ ብለን ያስቀመጥነውን ራዕይ እውን ከማድረግ አንጻር ጉዟችን ምን ይመስላል የሚለውን ለማሳየት ያህል ለምሳሌ የኃይል ማመንጨት አቅማችን በባለፈው 5 አመት ባደረግናቸው የተለያዩ ማስፋፊያዎች 6200 ጊጋዋት በሰዓት ተጨማሪ አቅም የኃይል አቅም ፈጥረናል ማለት ነው። ይሄ ከ2018 ከተነሳንበት ሪፎርም ከጀመርንበት መሰረታዊ ለውጥ ስናረክ ከነበረበት ከ13800 ወደ 20000 ጊጋዋት በሰዓት ያደገበት ነው። ያ ማለት የ45% እድገት ነው። ስለዚህ ጉዟችን ምን ይመስላል? ራዕይ ስትራቴጂ አስቀምጠን ምን እየተገበርን ነው? ከመሰረተ ልማት ማስፋፋት አንጻር ስንል ይሄ በሂደት ያለ ዲጂታል ኢትዮጵያ መገንባት ጉዞ ነው። በየማሐከሉ ደግሞ የምናሳካቸው ፍሬዎች አሉ። ይሄን እንዳንድ ማሳየን ነው እንችላለን። አቅርቦቱን የኤሌክትሪክ አቅርቦቱን ደግሞ ተደራሽ ከማድረግ አንጻር ለተጠቃሚዎች 44% ከነበረው ተደራሽነት ወደ 54% ደርሷል። እዚህ ላይ በርካታ ስራዎች መስራት ይጠበቅብናል። በተለይ አሁን ያመነጨን ያለውን ኃይል ወደ ተጠቃሚ በማድረስ የዲጂታል መሰረተ ልማቱን ማጠናከር ይፈልጋል ማለት ነው። በቴሌኮም ዘርፍ ይሄን እንደሆነ ባደረግናቸው የተለያዩ ሪፎርሞችና ማስፋፊያዎች በመንግስት እና እንደዚሁም በግል ኦፕሬተሮች በተሰሩ ስራዎች ዛሬ ላይ 85 ሚሊዮን ደንበኞች ወይም ተገልጋዮች የሞባይል አገልግሎት ተጠቃሚዎች ናቸው። ይህን ለማድረግ በርካታ ማስፋፊያ ተደርጓል። ሁለቱ ኦፕሬተሮች ከ96 ሚሊዮን በላይ ማስተናገድ የሚችል የኔትወርክ አቅም ፈጥረዋል። ይሄ የመሰረተ ልማት የምንለው የቴሌኮም መሰረተ ልማት የምንለው አንዱ ነው ማለት ነው። መሰረተ ልማቱን ገንብቶ ግን ማቆየት ብቻ በቂ አይሆንም። ሚንስ ናቸው እነዚህ ነገሮች። ስለዚህ ከ85 ሚሊዮን ደንበኞቻችን በተለይ ዲጂታል ኢኮኖሚ ከመገንባት አንጻር የኢንተርኔት ተደራሽነት ወሳኝ ሚና ይጫወታል። እነዚህ የምንላቸውን ሲስተሞች የዲጂታል አገልግሎቶችን ለዜጎች ለማድረስ እንዲያስችለን የኢንተርኔት ተደራሽነት ላይ ደግሞ በርካታ ስራዎች ተሰርተዋል። እንደምታስታውሱት ከ18 በፊት በርካታው የኢንተርኔት አክሰሳችን የነበረው 3G ላይ የተገደበ የነበረ ነው። ከቴክኖሎጂ አንጻር የ4G ማስፋፊያ ከ340 ከተሞች በላይ ያገኙበት የ5G ዓለም የደረሰበት ፈጣን የኢንተርኔት አገልግሎት ተግባራዊ በማድረግ የዲጂታል ኢትዮጵያን እውን ለማድረግ ከሚያስፈልጉ አስቻይ ሁኔታዎች መካከል አንዱ ኢንተርኔት ነው። ይህን ጥሩ ሰርተናል ብለን ልንወስድ እንችላለን። 2018 ላይ ወደ 17 ሚሊዮን ደንበኞች ብቻ ወይም ደግሞ ተገልጋዮች ዜጎች ኢንተርኔት ይጠቀሙ ነበር። ዛሬስ 41 ሚሊዮን ደንበኞች ወይም ተገልጋዮች ኢንተርኔት ይጠቀማሉ፣ በሁለቱም ኦፕሬተሮች በተሰራ ስራ ማለት ነው። ይሄ ምን ማለት ነው? በቀላሉ በያዙት ስልክ በእጃቸው ላይ በያዙት ኢንተርኔትን ተገልግለን የመንግስትን አገልግሎት ሌሎችም በንግድ ተቋማት ላይ የተሰማሩ አገልግሎታቸውን ተደራሽ ማድረግ የሚችሉበት እድልን ፈጥሯል። 85% ያልነው ይህ ካፓሲቲ ስንተረጉመው 77% የሀገራችን አጠቃላይ የቴሌ ዴንሲቲ እንዲደርስ ስርጸቱ እንዲያድግ አድርጓል። ምን ማለት ነው? ከመቶ ዜጎች 77ቱ የቴሌኮም አገልግሎት ያገኛሉ ማለት ነው። ስለዚህ ዲጂታል ኢትዮጵያን እውን ለማድረግ አንድ መሰረታዊ የሆነ ነገር ሰርተናል ብለን መውሰድ እንችላለን። እድገቱን ካያችሁት ደግሞ ከ37 ሚሊዮን 85 ማለት ወደ 125% እድገት ማለት ነው። ስለዚህ ጉዞ እያሳየን ስለሆነ ይህን በንጽጽር ማየቱ ተገቢ ስለሆነ፣ ሌላኛው ትልቁ ኢንፍራስትራክቸር የሚያስፈልገን ዴታ ሴንተር ነው። ዴታ ሴንተር በመንግስት ተቋማትና እንደዚሁም በግል ሴክተሩ በአጠቃላይ በተሰራ ማስፋፊያ 6.3 ሜጋዋት አይቲ ሎድ ካፓሲቲ ያለው ዴታ ሴንተር ገንብተናል። ይህ ከዚህ ውስጥ 1.3 በፕራይቬት ሴክተር የተገነባ ነው። እጅግ የሚበረታታ ነው። ይሄ በመንግስት ተቋማት ከተገነባው 5.3 ሜጋዋት ወደ 96 መገንባት ብቻ በቂ አይሆንም ብያለሁ። ዩቲላይዝ እያደረግነው ነው፣ እየተገለገል ነው። ይህ ማለት ተቋማት ሲስተሞቻቸውን ኦቶሜት እያደረጉ ወይም የዲጂታል አገልግሎታቸውን ወደ ዲጂታል እየቀየሩ ይህን የገነባነውን ኢንፍራስትራክቸር እየተጠቀሙ ነው ብለን እንወስዳለን ማለት ነው። ይሄ ትልቅ አቅም ነው ማለት ነው። ዲጂታል ኢትዮጵያን እውን ከማድረግ አንጻር ያልነበረን ከዚህ በፊት ዴታ ሴንተሮቻችንም ቲር ስሪ የማይባሉ ሌቭላቸውን በኳሊቲም በሪደንደንሲም ወይም ደግሞ አስተማማኝ አገልግሎት ከመስጠት አንጻር በርካታ ስራ ተሰርቷል። ክላውድ አልነበረንም ከ2018 በፊት። በቅርብ በሶስት አመት ውስጥ የገነባ ነው። ይሄ በመንግስት ተቋም ብቻ የተገነባ ነው። በመንግስት ተቋማት ወደ 22000 ቴራባይት ስቶሬጅ ካፓሲቲ ያለው ተሰርቷል።
ተገንብቷል። ስለዚህ በቀላሉ ተቋማት የራሳቸው ዴታ ሴንተር ወይም ክላውድ መገንባት ሳይኖርባቸው ዴታቸውን ብቻ አምጥተው ወደ ዲጂታል ዓለሙ መቀላቀል የሚችሉበት እድል ተፈጥሯል ማለት ነው። ከዚህ በላይ ደግሞ እናመጣው እንግዲህ ኮኔክቲቪቲ ኃይል አቅርቦታልን ዴታ ሴንተር አመጣን ዳታችንን እናስቀምጥበት ከዛስ ባሻገር ይሄን አክሰስ ምናረጋግበት ለሞ ሌሎች ፕላትፎርሞች አሉ። እንደ ዲጂታል መታወቂያ በዚሁ በዲጂታል ኢትዮጵያ ስትራቴጂ ውስጥ የተካተተ በባለፉት በተሰሩ በርካታ ስራዎች ወደ 4.1 ሚሊዮን ዜጎች የዲጂታል መታወቂያ እንዲኖራቸው ሆኗል። ይሄንን ግን አስፍተን ከያዝነው እቅድ አንጻር የተለያዩ ኢንተርቬንሽኖች መውሰድ ይጠበቅብናል። የዲጂታል ክፍያ ስርዓት ሌላኛው ሚንስ ነው የዲጂታል ኢትዮጵያን እሁን ለማድረግ ማለት ነው። እንግዲህ ኮኔክቲቪቲውን አመጣን በጣም ጥሩ ስራ ሰራን ከምንለው አንዱ የገነባነውን መሰረተ ልማት ቫልዩ አድ እንዲያደርግ ወይም ክሬት እንዲያደርግ አስቻልንበት አንዱ በአጭር ጊዜ ውስጥ ባደረግነው የፖሊሲ ሪፎርም የዲጂታል ክፍያ ስርዓት በመምጣቱ ብቻ በርካታ ግብይት በኤሌክትሮኒክ መሆን ይችላል ማለት ነው። እንደተጠቀሰው ከዚህ ቀደም ወደ 2018 ብንወስደው ግብይት ስናረግ የነበረው ወደ 106 ቢሊዮን ገደማ የዲጂታል ትራንዛክሽን ነበር ወይም የገንዘብ ልውውጥ። ዛሬ ላይ ካየነው ግን ቀደም ብሎ እንደተጠቀሰው እንግዲህ ወደ 4.7 ትሪሊየን በላይ በዲጂታል እንቅስቃሴ ያደረግነው። ይሄ አስቻይ ሁኔታን ከመፍጠር አንጻር የመጡ ናቸው ማለት ነው። ይሁንና ግን አጠናክረን መቀጠል በእጅጉ ያስፈልገናል ማለት ነው። በተለይም ደግሞ ነገሮች ሁሉ ወደ ዲጂታል እየመጡ አገልግሎቶቻችንን ዲጂታል ባደረግን ቁጥር ዲጂታል ዲቫይድ ወይም ደግሞ የዲጂታል ማግለል የምንለው እንዳይከሰት በሁሉም አካባቢዎች የነዚህ መሰረተ ልማቶችን ተደራሽ ማድረግ ወሳኝ ሚና ይጫወታል። ከመገንባት ባለፈ ደግሞ በተመጣጣኝ ዋጋ ሁሉም ዜጎች እንዲያገኙት ማድረግ ሌላኛው ወሳኝ ሚና ነው ማለት ነው። ስለዚህ ምናልባት ይሄን ላብነት ከወሰድን ኢንተርኔት ከ2018 በፊት ምናልባት በጊጋባይት ምንከፍለው ለአንድ ማለት ነው ወደ 126 ብር ገደማ ነበር። ዛሬ 50 ብር ነው። ስለዚህ አፎርደቢሊቲ ሌላኛው ወሳኝ ጉዳይ ነው ማለት ነው። እነዚህ ነገሮች በመሆናቸው ምን እየተከናወነ ነው በሀገራችን ካላችሁ የኢንተርኔት ኢንተርናሽናል ምንድነው ዓለም አቀፍ ጌትዌያችን 1.6 ቴራባይት ነው። በቀን ግን ዛሬ ላይ 6350 ቴራባይት በኢትዮጵያ ዲጂታል ፕላትፎርም ላይ ትራንዛክሽን ይከናወናል ወይም ትራፊክ ያልፋል። ይሄ የሚያሳየው መገንባታችን ብቻ ሳይሆን ዜጎችም ማህበረሰቡም ወደ ዲጂታል ዓለም ለመቀላቀል ያላቸውን ፍላጎትም የሚያሳይ የተቋማትንም ደግሞ እንቅስቃሴ ያየንበት ያለ ነው ማለት ነው። እየገነባንም እየተጠቀምንበት ያለ ነው። ነገር ግን ማፋጠን ያስፈልጋል። ወደ ዲጂታል ያልተቀላቀሉ ተቋማት አሰራራቸውን ስርዓታቸውን ዲጂታላይዝ ማድረግ ይጠበቅብናል። መሰረተ ልማቶቻችን ላይ የጀመርናቸው ስራዎች አጠናክሮ መቀጠል መጠገን እንደዚሁም ደግሞ አካታች ማድረግ በእጅጉ ያስፈልጋል። ይሄ የሁሉም ባለ ድርሻ አካላት የገንቢዎች ብቻ ሳይሆን የፋይናንስ አቅራቢዎች፣ የልማት አጋሮች፣ የፖሊሲ ሜከሮችን የሁሉንም እገዛ ይጠይቃል። ጉዟችን ይሄን ይመስላል። አመሰግናለሁ። ፍሳ በጣም እናመሰግናለን። በአቅራቢዎቻችን በሰዓታቸው እየጨረሱ ስለሆነ በጣም አመሰግናለሁ። የዚህ ዲጂታል ትራንስፎርሜሽን ስትራቴጂ እኔ በእኔ እምነት ባደረኩት ዳሰሳ ጥሩ ተመክሮ ለብዙ መስሪያ ቤቶች ይሆናል ብዬም ገምተው በዝግጅቱም ስትራቴጂው ሲዘጋጅም በአፈጻጸሙ የብዙ ተቋማት ሚኒስትሪያል ተቋማት ቅንጅት ያለበት ነው እና ይሄ ብዙ የተለመደ አይደለም በእኛ ሀገር። አንድ ሚኒስትሪ አንድ ፖሊሲ ስትራቴጂ ያወጣል ብቻውን ይዞ ሲንገታከት የሚውልበት ነገር የተቀናጀ ልማትን እድገትን ለማምጣት ስለማይጠቅም ይሄ ጥሩ ተመክሮ ነው። በዚህ መሰረት በመቀጠል ጥያቄም ጠይቀው ኢንጂነር ወርቁ ጋቸና ነው። ኢንጂነር ወርቁ ጋቸና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ነው። የአርቲፊሻል ኢንተለጀንስ ተቋምን በማቋቋም ኢትዮጵያ ቀድማ ግንባር ቀደም ሀገር ነች ከአፍሪካ። ይሄን ማቋቋማችን ለኢኮኖሚ ለማህበራዊ እድገት ያለው ጠቀሜታ ምንድነው? እናንተስ በአጠቃላይ በአርቲፊሻል ኢንተለጀንስ ተጠቅማችሁ ምን እየሰራችሁ ናችሁ? ያሉ ፕሮጀክቶች፣ እንቅስቃሴዎች፣ ጉዟችን ምን ይመስላል የሚለው ላይ ትንሽ እሷ ላይ ብትለን። እኔም አመሰግናለሁ። በጣም አመሰግናለሁ። እንዴት አደራችሁ ክቡራን? በተለይ እንግዲህ አርቲፊሻል ኢንተለጀንስ እንደተባለው ኢትዮጵያ ግንባር ቀደም ነች። አርቲፊሻል ኢንተለጀንስ ኢንስቲትዩትን ስታቋቁም ይህንን እንግዲህ በርካታ ሀገራት ከዚህ አርቲፊሻል ኢንተለጀንስ ሴክተር ብዙ ስራዎችን ብዙ ሰርቪስ ሴክተራቸውን እየተጠቀሙበት ነው። በተለይ እንግዲህ ከግብርና አንጻር፣ ከማኑፋክቸሪንግ አንጻር፣ ከቱሪዝም አንጻር
ብዙ ስራዎችን እየተሰራበት ነው። በሌሎች ሀገራት ያሉት በተለይ ግብርናን በማሳለጥ በኩል በጣም በርካታ ስራዎች እየተሰሩ ነው ያሉት። ግብርና ስንል እንግዲህ የግብርና ስራችን በጣም ጥሩ ደረጃ ነው ያለው። ነገር ግን በፕሮዳክቲቪቲ በኳሊቲ ከማምረት አንጻር ትንንሽ ሀገራት የሚባሉት አርቲፊሻል ኢንተለጀንስን ትልቅ ባጀቶችን በመጠቀም ብዙ ስራዎችን እየሰሩ ነው ያሉት። ይሄ ሴክተር በጣም አስፈላጊና በተለይ ደግሞ ከዲጂታል ኢትዮጵያ 2025ን ከማሳካት አንጻር ሁሉም ሴክተሮች ይህንን ቢጠቀሙበት ከዚህ ተጠቃሚ ይሆናሉ የሚል ነው ያለን። በተለይ እንግዲህ ከስማርት ሲቲ አንጻር፣ ከሰርቪስ አገልግሎት አንጻር፣ ከጤና አንጻር ብዙ ስራዎች ነው በዚህ ሴክተር እየተሰሩ ያሉት። ከጤና አንጻር እንግዲህ አሁን ዋናው ትልቁ ነገር ተደራሽነትን ከማረጋገጥ አንጻር፣ ከትምህርት ሴክተር አንጻር ስናየው በተለይ በርካታ ሀገራት ይህንን የአርቲፊሻል ኢንተለጀንስን በመጠቀም ተደራሽነትን ከማረጋገጥ አንጻር፣ በተለይ ደግሞ ማቴሪያሎች የትምህርት ማቴሪያሎችን ከማዳረስ አንጻር፣ አስተማሪዎችን አንድ ላይ በመጠቀም አንጻር በጣም በርካታ ስራዎችን ነው እየሰሩ ያሉት። እንግዲህ ከዚህ ተነስተን እኛም አርቲፊሻል ኢንተለጀንስ እንደ ተቋም በርካታ ስራዎችን ነው ከተቋቋም እየሰራናለ ነው። በተለይ ከሎ ኢንፎርስመንቱ ከጠቅላይ ፍርድ ቤት ጋር በጣም የህዝብን በተለይ የተጠቃሚን ከማዳረስና ኦንላይን ሰርቪስ ከመስጠት ስማርት ኮርት ሲስተም ሰርተን በጣም ጥሩ አቺቭመንት አለ። ሌላው በጤና ዘርፍ ላይም እየሰራናለ ነው አለ። በተለይ ሐኪሞችን ከማገዝ አንጻር ሌላው እንግዲህ ግብርና ጋርም ቀድሞ በሽታን ከመከላከል አንጻር እየተሰሩ ያሉ ስራዎች አሉ። ይህንን እንግዲህ ዋናው ትልቁ ነገር በተለይ ስማርት ሲቲ ላይ አዲስ አበባ፣ አዳማ፣ ድሬዳዋ ሲቲ እና አዋሳ ሲቲ በጣም ስራዎችን እየሰሩ ነው ያሉት። ከእነሱ ጋር በመሆን ትልቅ ለዲጂታል 2025 አቺቭመንቱ ላይ ለመድረስ በጣም ጥሩ ነገሮች እየተሰሩ ነው። ለዚህም እንግዲህ ቅድም እንደተገለጸውም ደግሞ መሰረተ ልማቶች ያስፈልጋሉ። ክላውድ ዳታ ሴንተር ኤአይ ቤዝድ የሆኑ ክላውድ ዳታ ሴንተሮችን አዘጋጅተናል። ከተቋማት ጋር በበርካታ ስራዎች ነው እየተሰሩ አሉት። እንግዲህ ሀገራት ትልቁ መወዳደራ እየተደረገበት ያለው የአርቲፊሻል ወይም አርቲፊሻል ኢንተለጀንስ ወይም ሰው ሰራሽ አስተውሎት ትልቁ በሎ ኢንፎርስመንቱም ትልቅ መወዳደራ ነው እየተደረገ ያለው። ሃይር ኤዱኬሽን እዚህ ላይ እየሰራ ነው ያለ ነው። በተለይ አጫጭር ስልጠናዎች፣ ረጃጅም ስልጠናዎችንም እየሰጠን በፒኤችዲ ደረጃ በአርቲፊሻል ኢንተለጀንስ ከዩኒቨርሲቲዎች ጋር በመሆን ጀምረናል። እንግዲህ በተለይ በርካታ ተቋማት እዚህ ላይ መረባረብና አሁን የምንሰራውን ስራ ኤፊሸንሲ ለመጨመር ጥራትን በመጨመር በብዛት ለማምረት ተቋማት በጣም በርካታ ስራዎችን እየተጠቀሙበት ስለሆነ ከዚህ ሴክተር ለመጠቀም ሁላችንም እዚህ ላይ መረባረብና በተለይ አዲሱን የቴክኖሎጂ እድገት መጠቀምና ባጀት እዚህ ላይ ማዋል ያስፈልጋል። በርካታ ሀገሮች በቢሊዮን ዶላርስ አርቲፊሻል ኢንተለጀንስን በየሴክተሩ እየመደቡ ሴክተሮች ከዚህ ተጠቃሚ እንዲሆኑ፣ ሰርቪስ ሴክተሮች ተጠቃሚ እንዲሆኑ የህዝቡን ተደራሽነትን ለማረጋገጥ ተጠቃሚነትን ለማረጋገጥ በርካታ ስራዎችን ነው አርቲፊሻል ኢንተለጀንስ እየሰራ ያለው። ይህንንም እንግዲህ ዲጂታል 2025ቱንም ለግብ ወይም ስትራቴጂ ለማገዝ በርካታ ስራዎችን እየሰራ ነው ያለ ነው። መሰረተ ልማቶቹ ተሰርተዋል። መሰረተ ልማቶቹ ብቻ የህዝባችን ችግር የህዝባችን ጥያቄ ሊመልስ ስለማይችል በሶፍትዌሮች መታገዝ ያስፈልጋል። እነዚህ ፕላትፎርሞችን እየሰራን ነው ያለ ነው ለማለት ነው። አመሰግናለሁ። ቀጣይ ጥያቄ በጣም ሁላችሁም ለመስማት የምትፈልጉት ነው የሚመስለኝ። ሰሞኑን ከተከሰቱት ክስተቶች አንጻር በባንኪንግ ሴክተሩ ላይ አሁን እንደሰማነው የዲጂታል መሰረተ ልማቶች በስፋት እየተስፋፉ ነው። ብዙ አገልግሎቶች ዲጂታላይዝድ እየተደረጉ ነው። ይሄ ሲፈጠር ሁልጊዜ ስጋት አለ። የሳይበር ጥቃቶች፣ ሀከሮች፣ ክራከሮች ጥቃት ይፈጽማሉ እና የኢንፎርሜሽን መረብ ደህንነትን ለማረጋገጥ ምንድን ነው እየተደረጉ ያሉ ዝግጅቶች፣ እዛ ላይ እየተሰሩ ያሉ ቢያብራሩልን። ወይዘሪት ትዕግስት የኢንፎርሜሽን መረብ ደህንነት አሁን አስተዳደር ነው፣ ድሮ ኤጀንሲ ነበር እኛ እያለን፣ የዛ ዋና ዳይሬክተር ናቸው። ከሳይበር ደህንነት ጋር ያለውን እስቲ ያው አቶ ፍሳ ሲገልጽ እንደነበረው የብዙዎቻችንን ጆሮና ቀልብ የሚስበው የሳይበር ደህንነት ጉዳይ አሁናዊ ቁመናችን ምን ይመስላል የሚለውን ለማየት እንግዲህ ቅድም ሲገለጽ በነበረው በተለይ የዲጂታል ስትራቴጂን እውን ከማድረግ አንጻር ብዙ የተሄደበት ርቀት አለ። በዋናነት ሲነሱ የነበሩ የመሰረተ ልማት ተደራሽነት ከአቅም ግንባታና ተያያዥ ጉዳዮች በተለይም የኢንተርኔት ፔኔትሬሽኑና ኮኔክትድ የሆነ ማህበረሰብ ከመፍጠር አንጻር ብዙ ርቀት ሄደናል።
እነዚህን ደግሞ ደህንነታቸው በተጠበቀ መልኩ ከመስራት አንጻር የሳይበር ደህንነት ቁመናችን ምንድን ነው የሚለውን ለመዳሰስ በዋናነት የሳይበር ኢመርጀንሲ እና ሪስፖንስ ቲም የምንለው ኢትዮ ሳይበር ኢመርጀንሲ ቲም አለን። የ24/7 አገልግሎት የሚሰጥ ሁሉም ተቋማት እንደሚቀደም እንደተገለጸው በየሴክተራችን ኮኔክትድ ሆነን እየሰራን ባለንበት ሁኔታ ከውስጥም ከውጭም ጥቃቶች ሊጋለጡ ይችላሉ። ለዚህ ይህንን ቀድሞ የመከላከል አስፈላጊ ሆኖ ሲገኝ ደግሞ አጸፋዊ ምላሽ መስጠት የሚያስችል ቁመና ያስፈልጋል ማለት ነው። በዚህ ሂደት እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር በአዋጅ ከተቋቋመበት ጊዜ ጀምሮ የሴኩሪቲ ኦፕሬሽን ሴንተር ወይም ማዕከሉን አቋቁሞ እየሰራ ያለበት ሁኔታ ነው ያለው። በዚህ ዘርፍ ቅድም ስናነሳ የነበረውን የአቅም ግንባታን በተለይ ይህን መመለስ የሚያስችል እውቀት ያስፈልጋል። በእነዚህ ደግሞ የመጀመሪያው የንቃተ ህሊናና አቅም ግንባታ ስራ መስራት ነው። በዚህ ላይ ሁላችሁም እንደምታውቁት የሳይበርኛ የሚባል የቴሌቪዥን ፕሮግራም፣ የሬዲዮ ፕሮግራሞችና ሌሎች የሶሻል ሚዲያ ፕላትፎርሞችን ተጠቅመን የትሬቶችን ከመከላከል አንጻር አቅም ከመገንባት አንጻር ከፍተኛ የሚባል ስራ እየሰራን ነው። እነዚህም በማድረግ ግን የሚቆም አይደለም። ቅድም ሲገለጽ እንደነበረው የሳይበር ደህንነት ጉዳይ የአቅም ግንባታን ይዘንም የአሰራር ስርዓት ካላበጀንለት ልንከላከለው የማንችልበት በተለየ ፖሊሲ ያስፈልገናል። ለዚህም የሳይበር ደህንነት ፖሊሲ በሀገር አቀፍ ደረጃ ያለን የሳይበር ደህንነት ፖሊሲ አለ። ከዛ በመነሳት የተለያዩ ፍሬምወርኮችን ፕሮሲጀር ጋይድላይን በየተቋማቱ የማውጣት ሂደት ላይ እንግዲህ ተቋማችን አይነተኛ ሚና እየተጫወተ ያለበት ሁኔታ ነው ያለው። ከዚህ ባሻገር የቴክኖሎጂ ቁጥጥር በተለይ እንግዲህ አሰራር ስርዓት ውስጥ አንደኛው ወደ ሀገር ውስጥ የሚገቡ በሰፕላይ ቼን ላይ ያሉ ስጋቶችን ከመቀነስ አንጻር ከከስተምስ ጋር በመተባበር ወደ ሀገር ውስጥ የሚገቡትን ቴክኖሎጂዎች የመቆጣጠር በሀገር ውስጥ የሚለሙም ከውጭ የምንገዛቸውንም ፕላትፎርሞች የፍተሻ ሬጉላር የሆነ ፍተሻ የማድረግ እነዚህ ደግሞ ከትልልቅ ፕላትፎርሞች ኢንተግሬት ሲሆኑ ቀድሞ ኦዲት የማድረግና ለዛ ሰርቲፋይ የማድረግ የኮምፕላያንስና የሬጉላቶሪ ስራም እየሰራን ያለ ነው። ይሄ እንግዲህ በሰፕላይ ቼን በምንገዛቸው ሶፍትዌሮች የሚመጣውን ከመከላከል አንጻር ነው። ነገር ግን በዚህ የሚቆም አይደለም። እነዚህን ጉዳዮች ማሸነፍ የምንችለው የራሳችን የሆነ የቴክኖሎጂ ባለቤትነትን ስናረጋግጥ ነው። ለዚህ ደግሞ የራሳችን የሳይበር ታለንት ማዕከልና የሪሰርች ኤንድ ዴቨሎፕመንት ማዕከል በማቋቋም በእነዚህ ኢመርጂንግ ቴክኖሎጂስ በምንላቸው በተለይ በሳይበር ደህንነት ዙሪያ ላይ እንደምናውቀው በየቀኑ ነው ትሬቶች የሚፈጠሩት። ከእሱ አንጻር ጥሩ ስራ እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ቅድም ሲነሳ የነበረውን የዲጂታል ስትራቴጂ ነውን ከማድረግ አንጻር ያሉት መሰረታዊ ጉዳዮች ላይ የፒኪአይ ኢንፍራስትራክቸር አንደኛው ቅድም ያልናቸውን ትራንዛክሽኖች እና ሌሎች ግብይቶችን የተመሰጠረ ማድረግ ያስፈልጋል። በዛ ውስጥ ያለውን ተጋላጭነት ከመቀነስ በተለይ የዳታ ፕራይቬሲን እና ዳታ በትራንዚት እና ስቶር ስናደርግ ያሉትን የፕራይቬሲ ጉዳዮች ከመከላከል አንጻር በአይነቱ ልዩ የሆነ የፒኪአይ የፐብሊክ ኢንፍራስትራክቸር አለምተን ወደ ስራ ለማስገባት ኦልሞስት አጠናቀናል። ይህንና መሰል ስራዎችን በመስራት ተልኳችን እየተወጣን ነው ብዬ አስባለሁ። የመጨረሻው በዚህ የመጀመሪያው ዙር ጥያቄ የመጨረሻው ጥያቄ የምጠይቃቸው ዶክተር ዘላለም አሰፋ ይባላሉ። በትምህርት ሚኒስቴር የአይሲቲ እና የዚህ የትምህርት ጉዳዮችን የኤሌክትሮኒክ ትምህርት ጉዳዮች የሚከታተሉ ናቸው። እንግዲህ የዲጂታል ትራንስፎርሜሽን ብቁ የሆነ የሰው ኃይል የትምህርት ስርዓት ይፈልጋል እና እንደውም ብዙ ጊዜ ይሄ የእውቀት መር ኢኮኖሚ ነው የሚባለው። እውቀት መር ከሆነ ደግሞ ሰው ኃይል ላይ ነው ብዙ ነገሩ የሚንጠለጠለው። እንደ ድሮው የፊዚካል ኢንፍራስትራክቸሮች ላይ የምናደርገው ኢንቨስትመንት በጣም አስፈላጊ ቢሆንም ሰው ላይ የሚደረገው ኢንቨስትመንት በጣም ወሳኝ ነው እና ከዚህ አንጻር እየተደረጉ ያሉ ዝግጅቶች ምንድን ናቸው? ክህሎትን እውቀትን ከማሳደግ አንጻር የሚለው ያው ትልቁ ነገር የሰው ሀብት ልማት ነው። ዲጂታል ሊትሬት የሆነ ዜጋ ለመፍጠር በተለይ በትምህርት ሴክተሩ ይሄ የዲጂታል ኢትዮጵያ ስትራቴጂ ከጸደቀ በኋላ አይ ቲንክ የእኛ ሴክተር ፓዮኒየር ነው። አንድ ትልቅ ፕላን የማስፈጸሚያ ፕላን ዲስካፕ የሚባል ዲጂታል ስኪል ካንትሪ አክሽን ፕላን የሚባል ትልቅ የማስፈጸሚያ ፕላን ነው የሰራ ነው። ሶ እነዛ ነገሮች ቤዚካሊ አምስት ፒላር ትልቅ ያሉት የኤዱኬሽን ሴክተሩን ሁሉንም የሚያስተባብር አንደኛው ኢነብሊንግ ኢንቫይሮንመንት መፍጠር ፖሊሲዎች፣ ስትራቴጂዎች እና ጋይድላይኖች መተግበር ነው። ሶ አይሲቲ ኢን ኤዱኬሽን ፖሊሲ፣ ኢለርኒንግ ፖሊሲ፣ አይሲቲ ዲጂታል ኤዱኬሽን ስትራቴጂ ኤንድ ኢምፕሊመንቴሽን ፕላን የሚባሉት የዳይሬክቲቮች ከኢለርኒንግ ጋር የተያዙ እነሱን ፈጥረን ወደ ስራ አስገባን። ሌላው ፍሬምወርክ ነው የሰራ ነው ኢትዮጵያ ውስጥ
ማምን ሲሆን ነው ዲጂታል ሊትሬት የሚባለው ከየት ነው መጀመር ያለበት የሚለውን ሶ የዩኔስኮ እና የአውሮፓ ዩኒየን አሉ ዲጂታል ኮምፒተንሲ ፍሬምወርክ የሚባለው ሶ ከቤዚክ ጀመር ሃይ ስኩል ላይ ያለ ሰው ከ7ኛ ክፍል አቅም ሲኖረን ያው እየወረድን እንመጣለን ከ7ኛ ክፍል ጀምሮ ዲጂታል ሊትሬሲ እንዲኖረው በካሪኩለሙ ሪፎርም ነው ያደረግነው ከዛ ኢንተርሚዲየት ሌቭል የሚባል ቤዚክ ኢንተርሚዲየት እና አድቫንስ ተብሎ ነው ዲጂታል ሊትሬሲ ኮምፒተንሲ ፍሬምወርክ የሚከፈለው ኢንተርሚዲየት ላይ ሁሉም የቲቬት እና የዩኒቨርሲቲ ምሩቆች ሪስፔክቲቭ ኦፍ ከዲፓርትመንታቸው ውጪ አትሊስት ሚዲየም ኢንተርሚዲየት የሆነ ዲጂታል ሊትሬት መሆን አለባቸው ብለን ለዛ ካሪኩለም አዘጋጅተን ሁሉንም በዛ ስርዓት እንዲያልፉ አድርገን አሁን ኦሬዲ በዛ እየወጡ ነው ሶስተኛው አድቫንስ ምንለው ነው አድቫንስ ደግሞ መጠቀም ሳይሆን የሚፈጥሩ ተማሪዎች ነው አላቅ ሶ ከሶፍትዌር ጋር ከሌላ ጋር ከዲፓርትመንት ጋር የተያዝ ነው ሪፎርም ስኪሎችን ሪፎርም አድርገን AI አርቲፊሻል ኢንተለጀንስ ላይ emerging technology ከምንላቸው ከIoT ላይ big data analytics security ዲፓርትመንቶች ነው የከፈት ነው እነዚህ ሰዎች ሶፍትዌር ኢንጂነሪንግንም ሪፎርም አድርገን በበርካታ ዩኒቨርሲቲዎች ከፍተኛ ትምህርት ተቋም እንዲከፈቱ አድርገን ተማሪዎች ቴክኖሎጂ እንዲፈጥሩ ሶ የሚጠቀም ትውልድ ከK12 ጀምሮ ያለው እስከ ዩኒቨርሲቲ ድረስ በዚህ ስርዓት አልፎ ቴክኖሎጂ የሚጠቀም ዜጋ እናፈራለን ብዙ ኢፌክት ይኖረዋል የሚያፈራ ደግሞ በአድቫንስድ ዲጂታል ሊትሬሲ አድርገን ሰጠን ከዛ as part of TOT ሁሉም ዩኒቨርሲቲ መምህራን በዚህ እንዲያልፉ አድርገን ወደ 34000 መምህራን ዲጂታል ሊትሬሲ እንዲወርቁ ፕሮዳክቲቪቲ ቱሎችን እንዲጨምሩ ተደርጎ ወደ 34000 መምህር ነበር ያደረግነው እስከ 40000 ለመድረስ አሁን እየሰራን ነው ወደ 800000 ተማሪ ጀምረናል ለማሰልጠን ሁሉም በዚህ ዲጂታል ሊትሬሲ እንዲያልፉ የሃይ ስኩል ተማሪዎችም በዚህ እንዲያልፉ የተለያዩ ኢኒሼቲቭዎችን ጀምረን ከኮዲንግ ጋር የተያዙ ከሮቦቲክስ ጋር የተያዙ ብዙ ኢኒሼቲቭዎችን በትምህርት ሴክተሩ እየሰራን ነው ኢንፎርማል ለርኒንጎችን ለማድረግ ተቋማት አፕስኪል እና ሪስኪል ለማድረግ ኢትዮጵያ ውስጥ ባይዞ ያው ዲጂታል ሊትሬሲ በጣም ብዙ ነው እኛ ራሱ ስናይ አሰስመንት ስንሰራ ከዩኒቨርሲቲዎች ብትማሩ ዲጂታል ሊትሬሲ ሆነ ፈተና ስንፈትናቸው አሰስመንት ስኪል ነው ያደረግነው መጀመሪያ ጋፓቸውን ለማወቅ እና አይቲ ኤክስፐርቲዝ የተባሉት ናቸው ብዙዎቹ 40% ነው ለምሳሌ መጀመሪያ ጊዜ ያለፈው ሶሁላችንም ተቋማትን ሪኮመንድ ምናረጋው ከሃየር ኤዱኬሽን ላይ ኢን ኮላቦሬሽን ከዩኒቨርሲቲዎች ጋር አብረን ሰርተን ይሄ ፕሮዳክቲቪቲ የሚጨምሩ ኢንተርሚዲየት ሌቭል ይወሉ ዲጂታል ስኪል ፕሮግራሞችን መስጠት ዩኒቨርሲቲዎች እንደ ኮሚኒቲ ሰርቪስ ዲጂታል ሲቲዝን የሚባል አለ ምንም ኮምፒውተርም ኢንተርኔትም ነክቶ ለማያቀሰው እየሰጠን ያለ ነው በ2001 ላይ ወደ 50000 ሲቲዝን አሰልጥነናል ሶ ያንን አጠናክረን እንቀጥላለን ከሴክተሮችም ጋር ኮላቦሬት አድርገን መጀመሪያ ስኪል አሰስመንት ሰርተን ሲቪል ሰርቪስ ኢቨን ሲቪል ሰርቪስ አሁን ለሲቪል ሰርቫንቱ አትሊስት ሚኒመም የሆነ ኮምፒተንሲ እንዲኖረው የዲጂታል ወርክ ፎርስ የሚባል ፕሮዳክቲቪቲ ቱል ላይ የሚያተኩል ነገር ላይ አርጎ ቢሰጥና ቢያደርግ ተጠቃሚነቱን ያረጋል ቤዚክ ፕሮዳክቲቪቲ ቱሎች ኤክሴል ወርድ ፓወርፖይንት ሰው የሚያቅምትን ይመስለዋል እንጂ ብዙ ችግር ይኖራል ሶ እንደዛ ተባብረን ከሰራን ብዙ ነገር እንደርሳለን አመሰግናለሁ ትልልቅ የመንግስት የሥራ ኃላፊዎች ሲገኙ ጭብጨባ በጣም ያንሳል እስቲ ሞቅ ያለ ጭብጨባ ለመጀመሪያ ዙር ከዚህ በመቀጠል በጣም አጠራጠር ያሉ ጥያቄዎች ነው የምጠይቀው አጠራጠር አርጋችሁ ትመልሱልኛላችሁ ለአቶ ማሞ አሁን የኢኮኖሚው ለውጭ ባለሀብቶች ክፍት እየተደረገ ነው ከዚህ በፊት ዝግ ሆነው የቆዩ በባንኪንግ ኢንዱስትሪው ላይ በቴሌኮም አሁን ደግሞ በጅምላ እንትን ላይም ክቡር ጠቅላይ ሚኒስትራችን ባለፈው ሲናገሩ ሰምቻለሁ በጅምላና ንግዶች ላይ ይሄንን ኢኮኖሚውን ለውጭ ባለሀብቶች ክፍት ማድረጉ ለዲጂታል ኢትዮጵያ ለመፍጠር ጥቅሙ ሪስኮቹም ካሉት እንዴት ነው የሚታየው የሚናበበው የሚለውን ቢያነሱልኝ ቀደም ከሳይበር ደህንነት ጋር ባንኮች ጋር የሚያነሳውትን በዛውም አጠራርገው መሰግናለሁ ፍሳ so i think ቀደም ፕሮቮክ አረከኝና ይሄን አጋጣሚ ተጠቅሜ ልናገር አላሰብኩም ይሆነ ነገር ልበል የሲቢን ጉዳይ ሰሞኑን የተከሰተውን ጉዳይ በተመለከተ አንድ ነገር ማለት ፈልጋለሁ i think ይሄን ጉዳይ በተመለከተ በዋንኛነት ሂዩማን ኤረር ነው ሰዎች አዳዲስ ሲስተሙን አፕግሬድ ለማድረግ ዲፕሎይ የሚያደርጉበት ስርዓት ቴስት የሚያደርጉበት ስርዓት ላይ የተፈጸመ ሂዩማን ኤረር እንደሆነ መረዳት ያስፈልጋል የሆነ ሆኖ ግን ይሄን በተመለከተ እንደ ብሔራዊ ባንክ ፉል የሆነ ኢንቨስቲጌሽን ያካሄድ ነው በሳምንት በኋላ ሪፖርታችን እናወጣለን ይሄ ነገር ዳግም እንዳይመጣ እንደዛ አይነት ችግር እንዳይፈጠር ለማድረግ ጥረት እያደረግን ነው ግን አንድ በጣም የሚገርመው ነገር እና ከዚህ ስብሰባ ጋር የተገናኘው ነገር ምንድነው የዲጂታል ፋይናንስ አንደኛው ጥቅም የፋይናንስ ፍራቱ ግልጽ በሆነ መልኩ
እና ትሬሰብል በሆነ መልኩ ትራንዛክሽኖች እንዲካሄዱ የሚያስችል ነው። ይሄ ነገር ድርጊት ከተከሰተ በአንድ ቀን ውስጥ የተካሄዱ ትራንዛክሽኖች ምን አይነት ገንዘብ ለማን እንዳስተላለፈ በአንድ ቀን ውስጥ ማየት ይችላል። ከዚህ ውስጥ እስካሁን ድረስ ከ80% በላይ ገንዘብ ተመላሽ እንዲሆን ይችላል። በእርግጠኝነት በእንደዚህ አይነት ኢንሲደንት የሚጠፋ ገንዘብ የለም። ምክንያቱም የሚሆነው ትራንዛክሽን በሙሉ በግልጽ ማየት እንችላለን። ለማ ምን ገንዘብ ቤት ሆነ እንዳስተላለፈ፣ የት ቦታ እንዳስተላለፈ፣ የት ሀገር እንዳስተላለፈ፣ በምን እንደወጣ፣ በምን እንደገባ፣ የት ባንክ እንደተላለፈ ሁሉን ትሬስ ማድረግ እንችላለን። ኦልሞስት 80% ተመልሷል። የቀረውንም በሚቀጥሉት ቀናት መመለስ ይችላል። ስለዚህ ሲግኒፊካንት የሆነ የፋይናንሻል ሎስ አለ ተብሎ የሚወራው ነገር ትክክል አይደለም። ይሄም እንደሚስተካከል በዚህ አጋጣሚ ለመናገር ስለፈለኩ ነው። ወደ ጥያቄ ስመለስ ፍሳ በኔ እምነት በሚቀጥሉት አመታት ውስጥ የኢትዮጵያ በተለይ በኔ ዘርፍ ላይ ያለው የኢትዮጵያ ፋይናንስ ስርዓት ውስጥ መሰረታዊ የሆነ ለውጥ ይመጣል። የኢትዮጵያ ፋይናንስ ስርዓት በቅርጽ በሚያቀርበው አገልግሎት በሚሳተፉ ተዋናዮች መሰረታዊ የሆነ ለውጥ ይኖራል። በዋነኛነት እንደ ብሔራዊ ባንክ ይሄን ለመስራት የሚያስችል ስትራቴጂ አለን፣ የናሽናል የፔመንት ስትራቴጂ አለን። ይሄን ተከትሎ ደግሞ የክፍያ ስርዓቱን በተመለከተ አዋጅ አውጥተን አዋጁን እየተገበርን ነው። በቅርቡ ጊዜ ደግሞ አዲስ ወጥ የሆነ የባንክ የፋይናንስ ህግ እናወጣለን። ያ በሚሆንበት ጊዜ በዘርፉ አዳዲስ ተዋናዮች ይኖራሉ። እሱ ብቻ አይደለም፣ እንደሚታወቀው በ2019 አካባቢ በኢትዮጵያ ውስጥ ፊንቴክን በተመለከተ ህግ የለም፣ ተዋናዮችም አልነበሩም። ነገር ግን ዘርፉ በመከፈቱ ቴሌብርን ጨምሮ በአሁኑ ጊዜ 11 የፊንቴክ ካምፓኒዎች ስራ እየሰሩ ነው። አንዳንዶችን እዚህ አዳራሽ ውስጥ ማያለው። አሁን ፍቃድ ለማግኘት ደግሞ መንገድ ላይ ያሉ ወደ 14 የፊንቴክ ኩባንያዎች አሉ። እሱን ጨምረን የባንኩን ዘርፍ ክፍት በመናደርግበት ጊዜ የኢትዮጵያ የፋይናንስ ስርዓት መሰረታዊ በሆነ መልኩ ላንድስኬፕ ይቀየራል። ይሄ መሆኑ በዋነኝነት ምን ይጠቅማል ከተባለ፣ በዋነኝነት የሚጠቅመው ሂዶ ሂዶ ዋናው ነጥብ ቁልፉ ነገሩ የኢኮኖሚውን ፕሮዳክቲቭ ካፓሲቲ ማሳደግ ነው። ቁጠባን ወደ ኢንቨስትመንት በመውሰድ የኢኮኖሚውን የፕሮዳክቲቭ ካፓሲቲ ለማሳደግ ቁልፍ ሚና ይጫወታሉ ማለት ነው። ከዚህ በተጨማሪ ከሌሎች ሀገሮች አዳዲስ ቴክኖሎጂዎችን፣ ታለንቶችን ለማምጣት ምቹ ሁኔታ ይፈጥራል። ይሄ በሚሆንበት ጊዜ በአጠቃላይ የፋይናንስ ስርዓቱ ዲሞክራታይዝ ይደረጋል። ሰዎች ኮላተራል ብቻ ሲኖራቸው ብድር የሚያገኙ ሳይሆን ዴታን በመጠቀም ሰዎች እንዴት ነው ሶሻል ኔትወርካቸው እንዴት ይሆናል፣ ገንዘባቸው ምን ይመስላል፣ ሀሳባቸው እንዴት ነው የሚለውን ብቻ በማየት ክሬዲት ስኮር በመስጠት በቀላሉ ብድር የሚያገኙበትን ስርዓት መፍጠር ይቻላል ማለት ነው። ስለዚህ በሚቀጥሉት ዓመታት መሰረታዊ የሆነ ለውጥ ይኖራል ብዬ ከማስበው ዘርፍ ውስጥ አንደኛው የፋይናንስ ስርዓቱ ነው። በዚህ ረገድ ደግሞ ተጨማሪ ተዋናዮች ይመጣሉ፣ ተጨማሪ ፊንቴኮች ይመጣሉ፣ አገልግሎቱ ይሰፋል። መሰረታዊ በሆነ መልኩ አሁን ካለው ክፍያን ብቻ መሰረት ካደረገ ይወጣና ኮምፕሬንሲቭ የሆነ የፋይናንስ አገልግሎት ወደ መስጠት ይሸጋገራል የሚል እምነት አለ። ቀጣይ ጥያቄ ለወይዘሪት ፍሮቤት ነው የሚሆነው። የዲጂታል መሰረተ ልማት ከመደበኛ አገልግሎቶች ባሻገር ኢኮኖሚን በማሳደግ ለሁሉም ዘርፎች የእድገት መደላደል ይፈጥራል ተብሎ ይታሰባል። ዲጂታል ስትራቴጂው የበለጠ ምርታማነትን፣ አካታችነትን፣ ተወዳዳሪነትን በማሳደግ የኢኮኖሚና ማህበራዊ ልማትን ለማረጋገጥ ከዚህ በበለጠ ምንድን ነው መሰራት ያለበት? የቅንጅትንም አጣምሮ መሄድንም ከማምጣት አንጻር ምንድን ነው ከዚህ በኋላ የሚቀረን የሚለው ላይ ቀደም ብዬ የጠቀስኳቸው መሰረተ ልማቶች ሁሉ ትርጉም የሚኖራቸው እንግዲህ በእነዚህ መሰረተ ልማቶች ታግዘን አገልግሎታችን አንዱ ስናዘምን ነው። በተለይ ከአገልግሎት አንጻር በርካታ አገልግሎቶቻችን ማኑዋል ከመሆናቸው ጋር ተያይዞ የአገልግሎት ሰጪውም እንደዚሁም የአገልግሎት ተቀባዩን ጊዜና ጉልበት አላግባብ እያባከንን ያለንበት ነው። በእርግጥ በርካታ አገልግሎቶች ኦንላይን እየሆኑ ናቸው ያሉት። ይሄ ግን በጣም መፍጠንና መቀላጠፍ ይኖርበታል ከዚህም በላይ ለማለት እወዳለሁ። አንዱ በአገልግሎት ዘርፍ ማለት ነው። ይሄ ለመንግስት ተቋማት ብቻ ሳይሆን በግል ዘርፉም ያሉ በንግድ ተቋማት የተሰማሩ ሁሉ ደንበኞቻቸውን በቀላሉ ተደራሽ ለማድረግ ይሄንን የዘረጋ ነው መሰረተ ልማት ተጠቅመው ኦንላይን አገልግሎት መስጠት ያስፈልጋል ማለት ነው። አንዱም በዲጂታል ኢትዮጵያ በእኔ እይታ ማስቀረት አለብን ብዬ የማምነው ወይ የማስበው ነውር መሆን ያለበት ማለት ነው መሰለፍ፣ መታወቂያ ለማውጣት መሰለፍ፣ ግብር ለመክፈል መሰለፍ። ይሄ መቅረት ነውር መሆን ካለበት ነገር አንዱ መቅረት ብቻ አይደለም። ስለዚህ በርካታ ሀብት ያላግባብ የሚባክንበትም ስለሆነ ማለት ነው። ስለዚህ ምን መደረግ አለበት ላልከኝ ፍስሐ፣ አገልግሎቶቻችንን
ኦቶሜት ማድረግና በቀላሉ ዜጎች ካሉበት ሆነው አገልግሎት እንዲያገኙ ማድረግ ይሲሆን ሌላ ምን እናገኝበታለን? መንግስትና ዜጎች ያላቸውን ግንኙነት የተሻለ ማድረግ ግልጸኝነት እንዲሰፍን ማድረግ ይቻላል ማለት ነው። አንዱ ሄ ነው። ሌላኛው ለምርት ማሳደግ እንደዚሁም ለጥራትና ለተወዳዳሪ ምርቶቻችን እንዴት በቫልዩ ቢጨምሩ በመጠን እንዴት እንጨምር በቴክኖሎጂ ታግዘን የሚለው ማሰብ ያስፈልጋል። የህዝብ ቁጥር እየጨመረ ነው። ወደፊት ሀብት ደግሞ ውስን እየሆነ ነው የሚመጣው። ስለዚህ እንዴት ብለን ነው ቴክኖሎጂ ተጠቅመን ምርታማነትን ማሳደግ የምንችለው የሚለው ላይ መስራት አለብን። መሰረተ ልማቱን ዘርግተናል። በዛ ግን ታግዘን ግብርናችን ለምሳሌ ዛሬ በሄክታር ቡና 5.7 ያመረተን ከሆነ እንዴት አድርገን ደብል እናደርገው? ኦር ከዛ በላይ እንዴት እናደርገው ብለን ማሰብ መቻል አለብን ማለት ነው። ሌላኛው ማንሳት የምወደው ከምርት ጋር ተያይዞ አሁንም ጥራት ነው። ጥራትን ለማስጠበቅ በየሰንሰለቱ ላይ ያሉ አሰራሮችን ዘመናዊ በማድረግ ወይም በዲጂታል በማገዝ ጥራታቸውን ማሳደግና ምርቶቻችን በዓለም ገበያ ተቀባይነት እንዲኖራቸው ማስቻል ይቻላል። አሁን ላይ አንዳንድ ምርቶች ኤክስፖርት አድርገናቸው ይመለሳሉ። ዓለም አቀፍ ስታንዳርድ ወይም ደግሞ የተቀመጡ ሪኳየርመንቶችን ባለማሟላታቸው ይሄንን ማስቀረት አለብን ብዬ አስባለሁ፣ ከጥራት አኳያ ማለት ነው። ሌላኛው ወጪ የምናመርትበትን ወጪ መቀነስ፣ እንዴት አድርገን በቴክኖሎጂ ታግዘን የማምረቻ ወጪያችንን እንቀንሳለን። ዲጂታል ትራንስፎርሜሽኑ የማይነካው ዘርፍ የለም። ከግለሰብ ጀምሮ ሁሉንም የኢኮኖሚ ዘርፍ እንደዚሁም ማህበራዊ ሁሉንም ይነካል። ያሉብንን ተግዳሮች ከመፍታትም አንጻር እንደዚሁም ደግሞ አዳዲስ እድሎችን ከመፍጠር አንጻር በተለይ በወጪን ከመቀነስ አንጻር በዓለም ገበያ ምርቶቻችንን በዋጋ ተወዳዳሪ ማድረግ ብቻ ሳይሆን ዛሬ ላይ ፈተና የሆነብንን የዋጋ ንረት አንዱ በፖሊሲ ማሻሻያ የዋጋ ንረት በተወሰነ ደረጃ ልንቀንሰው እንችል ይሆናል። መሰረታዊ የሆነው በእኔ እምነት ማምረቻ ወጪያችን መቀነስ አለበት። አስቡት 30% የማምረቻ ወጪያችንን ብንቀንስ ምን ያህል የአቅርቦቶችን የሸቀጦችን ዋጋ ልንቀንስ እንደምንችልና በገበያ ላይ ያቀረብን ለፍጆታ ያቀረብን ያለናቸውን ምርቶች ተመጣጣኝ ልናደርጋቸው እንደምንችል ማለት ነው። ስለዚህ ይሄን ማሰብ ያስፈልጋል። መጠኑን ስናሳድግ ደግሞ የኤክስፖርታችንም ያድጋል በዛው ልክ ማለት ነው። ይሄ በጣም አስፈላጊ ከመላቸው ነገሮች አንዱ ምርታማነትን ማሳደግ፣ ጥራትን ማሻሻል። ሁሉም ዘርፍ ግን በዲጂታል ትራንስፎርሜሽን ውስጥ ማለፍ ይጠበቅበታል ማለት ነው። ከማህበራዊ ዘርፍ ሌላው ለምሳሌ ጤናን ማንሳት እንችላለን። እንዴት አድርገን በርቀት የጤናን አገልግሎት ተደራሽ እናደርግ? ርቀት ላይ ያሉ ዜጎች በቀላሉ አሁን የዘረጋነው ኮኔክቲቪቲ እንዴት አድርጎ እዚህ ላይ ቫልዩ አድ ያደርግ የሚለው ማሰብ ያስፈልጋል። የመጨረሻው መዳሰስ የምፈልገው ያሉብንን ተግዳሮች መቅረፍ ብቻ ሳይሆን አዲስ ሀብት ደግሞ መፍጠር በእጅጉ ያስፈልገናል። ከመሬት በታች ያለውን በርካታ ሀብቶቻችን እንደ ማዕድን ያሉ ቴክኖሎጂን ተጠቅመን እንዴት እናውጣ? ካለው የህዝብ ቁጥር ብዛት እንዲሁም እድገት አንጻር ሀገራችን ተጨማሪ ሀብት ያስፈልጋታል ብዬ አስባለሁ። ስለዚህ ሀብት መፍጠርም ላይ ደግሞ ቴክኖሎጂውን በእጅጉ መጠቀም ያስፈልጋል። ለምሳሌ ማይኒንግ ማዕድን በቴክኖሎጂ ታግዞ ስማርት ማይኒንግ የምንለው ያስፋፋ ነው። መሰረተ ልማት አንዱ በርቀት ያለው እነዚህን ማዕድኖች በሰው አልባ በሆኑ ማሽኖችን በመጠቀም አስቸጋሪ በሆነ ቦታ ላይ ሰዎችን ለማሰማራት በምንቸገርበት ቴክኖሎጂን ተጠቅመን ታግዘን ማውጣት የምንችልበትን እድል ይፈጥርልናል ማለት ነው። ስለዚህ እያንዳንዱ ዘርፍ ቴክኖሎጂን ተጠቅሞ ኢኮኖሚውን ማሳደግ፣ ተግዳሮቶችን መቅረፍ፣ አዳዲስ ሀብት መፍጠር አለብን። እነዚህ ዘረጋናቸው መሰረተ ልማት ትርጉም የሚኖራቸው ይህን ስናደርግ አገልግሎት ስናሳሽል ነው ብዬ አስባለሁ። አመሰግናለሁ። ኢንጂነር ወርቁ፣ እንግዲህ የአርቲፊሻል ኢንቴሊጀንስ ባለፉት አንድ ዓመት ሁለት ዓመት በዓለም ላይ የሚካሄዱ ኮንፈረንሶች በሙሉ በዚህ ላይ እያተኮሩ ነው። አርቲፊሻል ኢንቴሊጀንስ የማይነካው ሴክተር የማይነካው ተቋም የለም። ይህንን ከማረጋገጥ አንጻር አዌርነስ ተቋማቶች አዌርነስ አመራሮች አዌርነስ እንዲፈጥሩ እና በዚህ ኤሪያ ላይም እያንዳንዱ ተቋም ምን ማድረግ አለበት፣ በምን መልኩ ነው መሳተፍ የሚገባው የሚለው ላይ አጠር አድርገው እስቲ። አመሰግናለሁ። እንግዲህ የአርቲፊሻል ኢንቴሊጀንስ በተለይ ስነሳ እንግዲህ ዲጂታል ኢትዮጵያም ስነሳ ዳታ ይነሳል። ዳታ ማለት እያንዳንዱ ተቋም የምናስተዳድረው ዳታ የምንጠቀመው ዳታ ዲጂታል ሆኗል ወይ? ዲጂታል መሆኑ ብቻ ሳይሆን ለጀነሬሽን በትክክል አስቀምጠን አልፈናል ወይ? ፕላስ ዳታን ለችግር ፈቺ አውለናል ወይ የሚለው ነገር እያንዳንዱ ተቋም ይህንን በደንብ ማየትና መጠቀም መቻል አለበት ማለት ነው። ትልቁ መነሻ የዲጂታሉ ራሳችን ተቋማችን ዲጂታል ማድረጉን እያንዳንዱ ተቋም በትክክል ይህንን መስራትና
smart city, smart service, smart court system, smart agriculture sinil, mejemra menneshaw data way maraja minilono, ehenin yandan dutakwam batikkel lelaw hager inda mawadara argo, yewedefitu nadaj bulo yetatakame yallo data selhone, takwamat ingidi invest marakkalbin data chin digitalized arge maskammat batrat maskammat yanin maskammat bicha sayon demo besra lay awlen lechigir fechi mawal ምርቶቻችን ጥራት የምንጨምሮ በዳታ በማስተማር ነው ፕሮዳክቱን ኳሊቲ የምናመጣ በዳታ ነው በብዛትም ለመምረት ከተፈለገ ዳታን የማስተማር ጉዳይ ስለሆነ እንግዲህ ክልሎች የመንግስት ተቋማት የግል ተቋማት ዳታን እንደ ችግር ፈቺ በማየትና እንደ ወደፊት የነዳጅ ሌሎች ሀገራት እንደ ነዳጅ የሚያዩትን እኛ ማገር ይሄን ሪሶርስ በደንብ መጠቀም መቻል አለብን በተለይ እንግዲህ ሌላው ደግሞ በአርቲፊሻል ኢንተለጀንስ ዲጂታላይዝድ በማድረግ ሲስተሞችን ማስጀመር መቻል የተወሰነ ፓርቱን እንደነበረ በእናስከድም የተወሰነ ፓይለት ፕሮጀክቶችን ተቋማት መስራት አለበት ስትራቴጂዎችን መቅረጽ መቻል አለብን ፕላስ ደግሞ እንግዲህ በእያንዳንዱ ሴክተር በእያንዳንዱ ተቋም የራሱ ካውንተር አለው ከሌሎቹ ሀገራት ጋር ያለውን ነገር አርቲፊሻል ኢንተለጀንስን በመጠቀም ብዙ ይገዛዎች እየተደረጉ ነው ያሉት በርካታ ሀገራት ከነዚህ ሀገራት ደግሞ ልምድ በመውሰድ በተለይ ደግሞ የትብብር ውሎችን አብሮ በመግባት ከተሞች ላይ የተጀመረው በጣም ጥሩ ነገር አለ ግብርና ላይም የተጀመረው በጣም ጥሩ አለ ሌሎች ሴክተሮችም ጤና ሲታሰብ እንግዲህ ጤና በጤና ላይ አርቲፊሻል ኢንተለጀንስን ተጠቅሞ በጣም ራሳቸውን የቀየሩ በጣም ብዙ ነገሮችን የሰሩ ሀገራት አሉ ያንን አዳፕት ማድረግ መቻል ያስፈልጋል ስለዚህ አርቲፊሻል ኢንተለጀንስ ሲታሰብ በኢንስቲቱ ብቻ ሳይሆን ተቋማት ከሀገራት ጋር ከተቋማት ጋር አብሮ በመስራት በደንብ መስራት ያስፈልጋል እንግዲህ ኤአይ የአዲሱ የዲጂታል ዘመን ነው ይሄን የዲጂታል ዘመን ሁላችንም ተቀላቅለን ሀገራችንንም የዲጂታል ኢትዮጵያ 2025ንም ስትራቴጂ ለማድረስ ተቋማችንንም ለማቀየር እዚህ ላይ በደንብ መስራትና ተቋማት በደንብ እነዚህን መስራት አለባቸው የሚል ሐሳብ ነው አለኝ አመሰግናለሁ ትግስት የብዙ ክስተቶች የሳይበር ደህንነት ጥቃቶች ሲከሰቱ ብዙ ተቋማትን ቪዚት ታደርጋላችሁ ያውርነስ ስልጣናዎች ግርዛቤ ማስጨበጫዎች ተሰጣላችሁና እንዴት ነው ተቋማት በምን ደረጃ ነው ያሉት የሳይበር ደህንነት አወርነሱ ምን ላይ ነው ያለው ምታስተውሉት በየተቋማቱ ምንድነውና ምንስ ማድረግ አለባቸው የተቋማት አመራሮች ብዙ ስላሉ ከዚህ አንፃር ምን ማድረግ አለባቸው የሚለው ላይ ሲነሳ በነበረው አግባብ የሳይበር ደህንነት ጉዳይ ያንድ ተቋም የቤት ስራ አይደለም የሚል እምነት ነው ያለኝ ሸርድ ሪስፖንሲቢሊቲ ነው ተብሎ ነው ዲፋይንም የሚደረገው በግለሰቦች ወይም ዜጎች ዘን ተቋማት ተቋማት ስንል የመንግስትም የግል ተቋማት ባለቤት ናቸው ለዚህ ጉዳይ ይሄን ተደራሽ ከማድረግ አንፃር የመጀመሪያ አዌርነስ ወይም ንቃተ ህሊና መስጠት ነው በዚህ ዙሪያ ሚዲያዎችን ተጠቅመን የምንሰጠው ንቃተ ህሊና እንዳለ ሆኖ በየተቋማቱ ግን የክሪቲካል ማስ መፍጠር ላይ እየሰራን ያለንበት የክሪቲካል ማስ ስታንዳርድ ፍሬምወርክን ዘርግተን ተቋማት የራሳቸው የሆነ የሳይበር ገቨርናንስ የሪስክ አሰስመንት እና ተያያዥ ጉዳዮችን ባለቤት ሆነው የሚለዩበትን ፕላትፎርም እየዘረጋን ነው። በዚህ በየተቋማቱ የምንሰጠው እገዛ እንዳለ ሆኖ በዋናነት ግን ከሳይበር ኢመርጀንሲ እና ሪስፖንስ ቲሙ ጋር የሴክተራል ሶክ ጋር የማገናኘት በተለይ ክሪቲካል ተቋማት የየራሳቸው ሶክ ኖራቸው ከናሽናል ጌትዌይ ግን እኛ ጋር ኮንትሮል የሚሆንበት ይሄ በየተቋሙ በየደረጃው የሚመለስ የሳይበር ጥቃት እንዳለ ሆኖ ወደ ዋናው ሲመጣ ግን ከኢንተርናሽናል ጌትዌዎች ትሬት ኢንተለጀንሱን የዳርክ ዌብ የምንለው ወይም የኢንፎርሜሽን ሼሪንግ ፕላትፎርሙን በባለቤትነት የኢንፎርሜሽን መረብ ደህንነት አስተዳደር ያስተዳድራል። እንግዲህ የተቋማትን ቁመና ለመለየት ያስቻለን በዚህ በዲጂታል ኢትዮጵያ ትግበራ ላይ በፕራይም ሚኒስትር ኦፊስ ኢኒሼቲቭ የተቋቋመ ታስክ ፎርስ አለ። ምናልባትም ተቋማትን በጣም ያቀራረበ ብዬ የምወስደው የተቋማትን ቁመና እንድናይ ያደረገን ፕላትፎርም ነው። በዚህ ሂደት ውስጥ አሁናዊ ቁመናቸው ምንድነው? ከሰው ኃይል አንፃር ካሰራር ስርዓት ከታጠቁት ቴክኖሎጂና ከኢንፍራስትራክቸር አንፃር ለመገምገም እድል ሰጥቶናል በዚህ 176 የፌደራል ተቋማትንና አዲስ አበባ መስተዳደርን ያቀፈ ስራ ነው የሰራነው በዚህ ውስጥ ተቋማት ምንድነው ማድረግ ያለባቸው የሚለውንም መላሽ ሰጥተናል ወይም ሪኮመንዴሽን በዚህ ሂደት አንደኛው ያቅም ግንባታ ላይ ፎከስ ማድረግ እንዳለባቸው ወደፊት ምን ሰራበት አንድ ፕላትፎርም ይኖረናል በ
በዋናነት ግን ይሄ በተናጠል የምንሰራው የሳይሎ የምንለውን የፕላትፎርም መገንባት፣ ዳታ ሴንተር መገንባት ሀገርን ተጋላጭ እያደረገ እንደሆነ በተለይ የመረጃ ባለቤትነት ላይ ትልቅ የሆነውን ክፍተት እየፈጠረ ስለሆነ በተቀናጀ መልኩ እንድንሰራ በታሪክም ለመጀመሪያ ጊዜ አራት ተቋማትን ያስተሳሰረ ፕላትፎርም ነው። የሚኒስትሪ ኦፍ ኢኖቬሽን፣ ኢንሳ፣ ኢትዮ ቴሌኮም እና አርቲፊሻል ኢንተለጀንስ በፒኤም ኦፊስ ኢኒሽቲቭ ባለው ፕላትፎርም ላይ ሌሎችን የመሪነት ሚናችን እንድንጫወት ያስቻለ ነው። እንግዲህ በዚህ ሂደት ቅድም ያልኩትን የተቋማት ውስጥ ያለውን የኢንተርናል ትሬት ተደራሽ ከማድረግ አንጻር ግን ብዙ የተሄደበት እንዳልሆነ ማየት ይቻላል። በተለይ ዜጎች የሶሻል ሚዲያ አጠቃቀምን በሚመለከት ተቋም ውስጥ ያሉ የቴክኖሎጂ ባለሙያዎችም ሌሎች በዶሜን ኤክስፐርቶችም ምን ማድረግ አለባቸው የሚለውን ብዙ መስራት የሚገባል ተቋማትም ወስደው የሚሰሩት የቤት ስራ እንደሆነ ለማንሳት እወዳለሁ። የመጨረሻ ጥያቄ የማደርገው ለዶክተር ዘላለም ነው። እንግዲህ ዲጂታል ትምህርት ለማስፈን አሁን የተጀመረውን ትምህርት ላይ የተጀመረውን ሪፎርም በዲጂታል ቴክኖሎጂ ለመደገፍ ከተቋማት ከእናንተም ምንድን ነው ያሰባችሁት? በሀገራችን የትምህርት ስብራት ትልቅ ችግር ሆኖ ያለው እና ዲጂታል ቴክኖሎጂ ለዚህ ምን ይጠቅመናል? ምንድን ነው እስቲ የታሰበው? ኢትዮጵያ ውስጥ ያው የከፍተኛ ትምህርት ጂኢአር የምንለው ግሮስ ኢንሮልመንት ሬት እድሜያቸው ከ18 እስከ 23 የሚሆኑ ዜጎች ትምህርት የሚያገኙት 11-12% ብቻ ነው አሁን ያለው። ኤክስፔክት የሚደረገው ሎወር ሚድል ኢንካም ካንትሪ ቢያንስ 19% ሃየር ኤዱኬሽንን ጆይን ማድረግ ነበረበት የሚል ነው እንትን ያለው። አንዱ ይሄ የሆነው ያው ትራዲሽን ዩኒቨርሲቲዎች ብዙ ስለሌሉን ነው። ብዙ አሉ ይባላሉ እንጂ ያው ካፓሲቲያቸው ማክሲመም ካፓሲቲ ተቀብለው ከዚህ በላይ መሄድ አልቻለም። ሶ አክሰስ ቱ ሃየር ኤዱኬሽን ለስ ነው ኢትዮጵያ ውስጥ አሁን በሚሰጠው መልኩ አይደለም። ስለዚህ ይህንን ሽፍት ማድረግ ያለብን የትራዲሽናሊ ዶርም በማስተኛት ዩኒቨርሲቲዎችን ተማሪዎችን በመቀበል ሳይሆን ሌላ ፕላትፎርሞችን በማምጣት ነው ተብሎ አንዱ ኦንላይን ለርኒንግ ነው። ብዙ ሀገሮች በጣም የሚታወቁ ዩኒቨርሲቲዎች አሁን ኦንላይን ትምህርት እየሰጡ ነው፣ በአንደር ግራጁዌትም በፖስት ግራጁዌትም። ሶ ይሄን ለማድረግ ኢኒሽቲቮች ጀምረን ኦልሞስት ሀፍ ወይ ሄደናል። መጀመሪያ ኢንፍራስትራክቸሩን ያየ ነው በከፍተኛ ትምህርት ተቋምና በሃይ ስኩሎችም ያለው ሁለት ነገር ነው። ፒውር ኦንላይን ለርኒንግ ለመጀመር ያለውንም ትምህርት ብለንድድ ሆኖ እንዲያግዝ ለማድረግ ሁለት ኦብጀክቲቭ ይዘን የተነሳ ነው። ሶ አምስት ቻምፒዮንስ ዩኒቨርሲቲ መርጠን አምስት ክለስተር ዩኒቨርሲቲዎች መርጠን ፒውር ኦንላይን ትምህርት እንዲጀምሩ፣ ለምሳሌ አዲስ አበባ ዩኒቨርሲቲ ኤግዚኪዩቲቭ ኤምቢኤ ጀምሮ ሰው በስራው ላይ ያለ እንዲማር፣ ሌሎቹ እንደሚያደርጉት በጣም ትላልቅ ዩኒቨርሲቲዎች። ያን ለማድረግ ምን አድርገናል? ከኢንፍራስትራክቸር አንጻር አግሬሲቭሊ ከኢትዮ ቴሌኮም ጋር ሰርተን ዩኒቨርሲቲዎችን ከፐብሊኩ ሰፓሬት የሆነ ኔትወርክ ዘርግተን ጨርሰናል። ከኢንተርናሽናል ሪሰርች ኢዱኬሽን ኔትወርክ ከዚህ በፊት ዩኒቨርሲቲዎቻችን የሚገናኙት ዝም ብሎ በፐብሊክ ኢንተርኔቱ ነበር። አሁን ሰፓሬት የሆነ ላይን ኢንተርናሽናል የራሳቸው ኮኔክቲቪቲ እንዲኖራቸው ሰፓሬት ላይን እሱንም ሰርተን ከኢትዮ ቴሌኮም ጋር ፋይናላይዝ አድርገናል። ትምህርቱን ደግሞ በቴክኖሎጂ ለመደገፍ ስቲል ሃይ ስኩሎችንም ዩኒቨርሲቲዎችንም ኮኔክት እያደረግን ነው። እሱ ያለውን ለመደገፍ ነው። ሶ ሌላ ዲቨሎፕመንት ፓርትነሮች ፈልገን ስፔሻሊ በጣም ትልቅ ግራንድ የሆነ ፕሮጀክት ጀምረን ከማስተር ካርድ ፋውንዴሽን ጋር አምስት ዩኒቨርሲቲዎች አድርገን እንዳልኳቸው ዲጂታል ስቱዲዮ አድርገናል። መምህራኖች አሰልጥነናል። ኮርሶች ዲጂታይዝ እያደረግን ነው። ሁለት ሳምፕል ኮርሶች አድርገናል። ኢን ኤ ፊው መንዝስ አሁን ዩኒቨርሲቲዎቹ እውቅና አግኝተው ባይዞ ኢትዮጵያ ውስጥ አንድም እውቅና ያለው የፐብሊክ ዩኒቨርሲቲ የለም። ኦንላይን ለመስጠት ዲጂታል ኮንተንትም ዲጂታይዝ አድርጎ ፔዳጎጂውን በጠበቀ መልኩ ዲጂታይዝ ያደረገ የለም። ሶ እነዚህን አድርገን አምስት ዩኒቨርሲቲዎች ኦንላይን ትምህርት ይጀምራሉ፣ ሌሎቹ ይከተላሉ። ሃይ ስኩል ጀምረን ከኬ-12 እስከ ዩኒቨርሲቲ ያለውን ደግሞ ብለንድድ ለርኒንግ እናረጋለን። ትምህርቱ በቴክኖሎጂ ተደግፎ አሁን ኤግዚት ኤግዛም የሚባለውን ፒውርሊ በቴክኖሎጂ መስጠት ችለናል፣ አንድ ላይ ኮላቦሬት አድርገን። ሶ እነዚህ ኢኒሽቲቭዎች ቀጥለው ትምህርቱን በቴክኖሎጂ ለመደገፍ አንደኛ ኳሊቲን ለመጨመር አክሰስ ቱ ሃየር ኤዱኬሽንም ጀነራል ኤዱኬሽንም ለመጨመር ኳሊቲና ሬሌቫንስንም ለማሻሻል ቴክኖሎጂን እንጠቀማለን የሚለውን ለመጨመር ነው። በጣም አመሰግናለሁ። ፓናሊስቶቻችንን በጣም እናመሰግናለን። በጣም ብዙ መረጃ በአጭር ጊዜ ውስጥ ስላቀረባችሁልን፣ ሰዓታችሁን በአግባቡ ስለተጠቀማችሁ